በወልቂጤ ከተማ በተደረገ የሥራ ማቆም አድማ እጃቸው አለበት የተባሉ ግለሰቦች በቁጥጥር ስር እየዋሉ ስለመሆኑና በጉዳዩ ዙሪያ የወጡ አዳዲስ መረጃዎችን ነግራችኋለን። አብራችሁን ቆዩ። መጉራጌ ዞን ያደረጃጀት ጥያቄን ተከትሎ ለሶስተኛ ጊዜ የሥራ ማቆም አድማ ተካሂዷል። በትላንትናው ዕለት ከጠዋቱ 12 ሰዓት ጀምሮ እስከ ማታ 12 ሰዓት ድረስ ቆይቷል። እንዲሁም የተወሰኑ ግርግሮችም ተስተውለዋል። በጉዳዩም ዙሪያ እጃቸው አለበት የተባሉ ግለሰቦችም በቁጥጥር ስር እየዋሉ ስለመሆኑ እየተሰማ ይገኛል። ይህም በማህበራዊ ሚዲያና ማንነታቸው ያልታወቁ ግለሰቦች ከትላንትናው ወዲያ ምሽት አካባቢ ላይ በራሪ ወረቀቶችን በመበተን ቅስቀሳ ማድረጋቸው ተሰምቷል። በጉዳዩ ላይ የአዲስ ዘይቤ የሐዋሳ ዘጋቢ እያሱ ዘካርያስ መረጃዎችን አሰባስቦ ሊነግረን እየጠበቀን ነው። እያሱ መቀጠል ይችላል። በመግቢያችን ላይ ለመግለጽ እንደተሞከረው በጉራጌ ዞን በትላንትና ሁለት ዳር 9/2015 ዓመተ ምህረት ለሶስተኛ ጊዜ የሥራ ማቆምና ቤት ውስጥ የመቀመጥ አድማ ተደርጓል። ይህም ዋና መነሻ ደግሞ በክልልነት የመደራጀት ጥያቄያችን ይመለስልን የሚል ነው። እንደሚታወቀው ነሐሴ ወር ላይ 2014 ዓመተ ምህረት ላይ ሁለት ጊዜ ይህ አድማ ተካሂዷል። ነሐሴ 3 እና ነሐሴ 19 ላይ ማለት ነው። ከዛ በኋላ ግን በነሐሴ 5/2014 ዓመተ ምህረት ላይ የዞኑ ምክር ቤት በጠራው አስቸኳይ ስብሰባ ላይ በ52 ድምፅ በክልልነት የመደራጀት ጥያቄ ውሳኔ ማድረጉ ይታወቃል። ከዛ በኋላ ያ ውሳኔ ግን ተግባራዊ አልተደረገም። ይህን አስከትሎም የአድማው እንዲቀጥልና አድማውም አሁንም ትላንትና የተደረገውም ከዚሁ ጋር ተያይዞም እንደሆነም ይነሳል። በትላንትና ዕለት ከተደረገው ከዚሁ አድማ ጋር ተያይዞ ነዋሪዎችን ማናገር ችለናል። እንደ ነዋሪዎቹ ከሆነ በትላንትና ዕለት አልፎ አልፎ ድምፅ የተኩስ ድምፅ እንደሚሰማ፣ አስለቃሽ ጭስም እንደተበተነም፣ ወጣቶች መካከልና ጸጥታ አስከባሪ መካከል ጠብ እንደነበረ ወይ ደግሞ ግጭት አለመግባባትም እንደተፈጠረም፣ ከዛ በተጨማሪ ጎማዎች እየተቃጠሉ መንገዶችን በድንጋይ እየተዘጉ ዋና ዋና መንገድ የሚባሉትን በድንጋይ የተዘጋ እንደሆነም ነው ነዋሪዎች የሚያነሱልን። ይህ ደግሞ አድማው የተጠራው በማህበራዊ ሚዲያ እና በበራሪ ወረቀት ነው። በዚህ በራሪ ወረቀት ላይም እንግዲህ በተጠራው አድማ ላይ ትላንትና እንግዲህ የመንግስትና የግል መስሪያ ቤቶች ሙሉ በሙሉ በሚባል ደረጃ ዝግ ነበሩ። ከጤና ተቋማትና አንዳንድ መሰረታዊ አገልግሎት ከሚሰጡ ድርጅቶች ውጭ ሌሎች ተቋማት ዝግ ሆነው ውለዋል፣ እስከ ምሽት 12 ሰዓት ማለት ነው። ከዛ በኋላ ከምሽት 12 ሰዓት በኋላ ላይ አሁን ወደ ቀድሞ ስራዋ አለያ ወደ ቀድሞ ነባራዊ ሁኔታ መመለሷም ሰምተናል። ዛሬም በተመሳሳይ ሰላም የሆነ የስራ ሰዓቶች እንቅስቃሴዎችም እንደሚታዩም ከነዋሪዎች ማረጋገጥ ችለናል። የዞኑ አስተዳደር ባወጣው መግለጫ ደግሞ በትላንትናው ዕለት ከዚሁ ጋር በተያያዘ እጃቸው አለበት የተባሉ የአካላትን በህግ ቁጥጥር ስር እያዋሉ እንደሚገኝና በዚህም ማህበረሰቡ እንዲደግፈውና አብሮነቱን እንዲያሳየው እንዲያጠናክር ጠይቋል። የክልል ጥያቄዎችን ከፊት ከቨር በማድረግ ነገር ግን የራሳቸውን ፍላጎት ለማሟላት የሚስሩ ወይም የሚጥሩ አካላት ናቸው። ስለዚህ እነሱን አካላት ይፋ በማድረግ ለህግ ተገዥነት እንዲሆኑም ጠይቋል። በጉራጌ ዞን እንግዲህ ይህ የተደረገው አድማ ከ2008 ጀምሮ በክልልነት የመደራጀት ጥያቄ የሚለውን ውሳኔ እንዲሰጥም ለክልሉ ለደቡብ ክልል ምክር ቤት ማቅረባቸው፣ ከዛ ውሳኔ እንዳላገኙ ሌሎች ተያዙ ጉዳዮችም ከዚህ ቀደም እንደነበሩ አዲስ ዘይቤ መዘገቧ ይታወሳል። እንደሚታወቀው የፌዴሬሽን ምክር ቤት እንግዲህ በኢትዮጵያ 12ኛው ክልል እንዲመሰረት በሚል ውሳኔዎችን ወስኗል። በዚህ ውስጥ ደግሞ በክላስተር አደረጃጀት ነው። የጉራጌ ዞን እንደሚታወቀው የክላስተር አደረጃጀትን በመቃወም ከደቡብ ክልል ውስጥ ከሚገኙ ዞኖች መካከል ግንባር ቀደም ይጠቀሳል። ወላይታ ዞንም እንዲሁም ጌዲዮ ዞንም የራሳቸውን የሚያነሷቸው ጥያቄዎች አሉ። አጎራባች ካልሆን ነው ከማዋስኑን ቦታዎች ጋር አንድ ላይ ሆኑ ማለት ተቀባይነት የለውም፣ ህገ መንግስቱም አይፈቅድም በሚል ነው እንግዲህ የተለያዩ መግለጫዎችን እያወጡ የሚገኙት። በጉራጌ ዞን አጠቃላይ ግን ዛሬም ትላንትና ነው የተስተዋሉ ጉዳዮች ይህን ይመስላሉ። በቀጣይ ሌሎች መረጃዎችም ከዚሁ ጋር ተያያዙ ሲኖሩ በተከታታይ የምናደርሳችሁ ነው የሚሆነው። ስላዳመጣችሁ አመሰግናለሁ። መልካም ጊዜ። እያሱ እናመሰግናለን። በጉራጌ ዞን ዋና ከተማ በሆነችው ወልቂጤ ከተማ በትላንትናው ዕለት ንግድ ቤቶች ተዘግተው ነበረ፣ እንዲሁም መንገድም ተዘግቶ ነበረ። ከዛ በተጨማሪም ባለሶስት እግር ተሽከርካሪዎችም እንቅስቃሴ አቁመው ነበረ። ነገር ግን ከ12 ሰዓት በኋላ እንቅስቃሴዎቹ ሙሉ በሙሉ ወደ ነበሩበት ቦታ ተመልሰዋል። የዛሬው ዘይቤ ፕላስ ወሬያችን ይህንን ይመስል ነበረ። መልካም ጊዜ።